لا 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 يا قمية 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 አባቴ አርበኛ ነው ህቴም ወንድሜም እናቴም አርበኛ ሷማ ታስቀምጥኔ ማላስተኛ ያ ዘመነ ካሴ ምሬና መሳፍንት የፋኑ አስራት ናቸው አማራዎች ኩራት ጉማየ እንደ ሙሴ በትር ባራሻ ጋሪ ሀገሩን ተባቂ ህዝቦቹን አፍቃሪ ለቸገረው ደራሽ ደረከመው ጧሪ እምነቱን ተባቂ ባሉና አክባሪ ፋኑ ነው ለሀገሩ ዛሬም ታሪክ ሰሪ ጉማየ ከሃዲና ባንዳ ባንድ የመከሩ ፋኑ ለመበተን ዘርህን ለማጥፋል የተቀን ሲሰሩ አይሆንም በላቸው አንዱን አማራ ጥንት ማባት ነው በደምና ጥንቱ ኢትዮጵያን የሰራ አጉማየ when